አንዲት በጣም ያረጀች ሴት ጥይ ሂጂ ትመለስ ግን ሙሽራ ሆና በመቀጠል ከኔ ጋር በጣም በተደጋጋሚ ሲደክሙ የነበሩ ወንድሙ ዘመዶች አሉ። እነሱን ሁሉ በአጠቃላይ ማመስገን ፈልጋለሁ። ግን ሀዲያውን ሳልሰጠው በፊት ያው ሀዲያው እንደዚህ ማሻአላ አንድ ስልክ መደወል ፈልጋለሁ። ከአዲስ አበባ ቁጭ ጉዳይ እስከ ቆንጽላ ጽፈት ቤቱ እንዲሁ አምባሳደሩ በዚህ አጋጣሚ የጅዳ ቆንጽላ ጽፈት ቤት አምባሳደር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች እንግዲህ ዛሬ ያው ማስተዋወቅ ያስፈልግም ከኛ ጋር ያለው ማን እንደሆነ በደንብ እየታየ ነውና በኮሜንት እንግዲህ በጣም አይመንን ሳታገኘው እንዳትሄድ። እኔ እንግዲህ ዛሬ የመጨረሻ ገኔ ነው፣ ነገ ነው ወደ ሀገሬ ወደ ጀርመን የምበረው። አይመንም ከዚህም ከዛም ብዬ ሀቢቢን አጥቼላችኋለሁ። ተፈጠን ተማም ሰገናለሁ። እናንተም አስባችሁ ተጨንቃችሁ እንግዲህ ላለፈው 13 ወራት አልተገናኘንም። ለመጀመሪያ ጊዜ ትላንትና ነው በትንሽ ቪዲዮ በቅ ያልኩት። አሁን ደግሞ ከሙቤ ጋር ተገናኝተን አንዳንድ በኸይር ስራ የምንሰራቸው ስራዎች ነበሩ፣ እነሱን በኋላ ፖስትፎን እናደርጋቸዋለን። ምህም ግን በጣም ናፍቃችሁኛል፣ እናንተም እንደናፈቃችሁ ይገባኛል። አልሐምዱሊላህ አላህ በሰላም ስላገናኘን አላህን በመጀመሪያ አመሰግናለሁ። ኢንሻአላህ ከኛ ጋር ነው ዛሬ ሚራጅ አለ። እስኪ ሚራጅ አንተስ ምጠይቀው ጥያቄ አለ ላይ አንተ እንግዲህ በመጀመሪያ እንኳን ለሀገር አበቃ ሰላም ማለት ነው። አልሐምዱሊላህ እንግዲህ ያው ለተመልካቾችም ከስር እንደምመለስም እንደምነፋፈቅም ያው ያለውን ነገር ለመጫወት ያህል አንዳንድ ጥያቄዎችን እየተጠያየቅን ምን ቆየና ማለት ነው። ተመልካቾች ፕሮግራሙን ከመጀመራችን በፊት ላይክ ማድረጋችሁ እንዳትረሱ። ወደ ፕሮግራሙ እናልፋለን፣ አብራችሁን ቆዩ። ተመልሰን ተገናኝተናል። ውድና የተከበራችሁ የሙቤ ሚዲያ ታዳሚያን፣ በመቀጠል ለአይመኒት ያዘጋጀናቸውን ጥያቄዎች ወደ መጠየቅ ነው የምንሄደው ማለት ነው። በመጀመሪያ አዲስ አበባ እንዴት አገኘህ? ኢትዮጵያ ከረጅም ጊዜ በኋላ ቲንክ የገባው እና እስኪ ምን ይመስላል ያለው ነገር? አዲስ አበባ ልክ አንዲት በጣም ያረጀች ሴት ጥዬ ሂጄ ስመለስ ግን ሙሽራ ሆና አይነት ነው ያለው። በጣም አምራ ተውባ ተኩላ በጣም አሸብርቃ፣ በእውነት አዲስ አበባ ነው ለማለት በጣም ይከብዳል፣ ኢትዮጵያ ነው ለማለት በጣም ይከብዳል። እና በጣም ነው የሚያምረው፣ ከተማው በጣም ያምራል፣ አየሩ በጣም ያምራል። በጣም ቀዝቃዛ ጥሩ አየር ነው ያለው። እኔ የነበርኩበት አካባቢ ሞቃታማ ነው። የተለያየ መሰረተ ልማቶች ተገንብተዋል፣ መንገዶች በብዛት አለ፣ የትራንስፖርት አገልግሎቶች ከታክሲ በተጓዳኝ የተለያየ እኛ በውጭ ሀገር ኡበር ምናምን የምንላቸው ነገሮች አሉ፣ እነሱም ራይድ ምናምን በሚሉ በተለያየ እንትኖች እንትን ብለዋሉ። ምግብ ቤቶች ኢንተርናሽናል ምግብ ቤቶች፣ በፊት ካልቸራል ዲሽ ነው የምናውቀው እዚህ፣ አሁን ግን በጣም ኢንተርናሽናል ዲሽ የፈለጋችሁትን የቻይና፣ የአረብ፣ የኢዥያ፣ የዌስተር በማንኛውም የምትፈልጉትን ምግብ ቦታው ይታወቃል። እንደዚህ አይነት ነው ያለው እና በጣም ህዝቡም በጣም ቆንጆ ሆኗል እና ሀገር በጣም ትናፍቃለች፣ በእውነት ትናፍቃቸዋለች። ኑ ለማለት ወዳለሁ። ያው አሪፍ እንገኛለን። በመቀጠል ግን ሳውዲ ላይ የተያዝክበትን አጋጣሚ ትንሽ ግልጽም ለማድረግ ያህል እንዲህ እስኪ አጋጣሚውን ለተመልካቾቻችን ብትነግር ደስ ይለናል። መልካም። ያው እንግዲህ ስሬ ግልጽ ነው፣ ብዙዎቹም ያውቃሉ፣ የኢትዮጵያ መንግስት ያውቃል፣ የሳውዲ መንግስት ያውቃል። ያው ከስደተኞች ጋር በተገናኘ ነው ክሴ፣ ከዛ ጋር በተገናኘ ነው። በሰው ሀገር ላይ ቁጭ ብሎ ለሌላ ሀገር ዜጎች መብታቸውን፣ ምክንያቱም ሳውዲ አረቢያ እንደምታውቁት የአገዛዛዊ ስርዓቷ እንትን ነው፣ ንጉሳዊ ነው፣ አህዳዊ ንጉሳዊ ነገር ነው እና ይሄ ዲሞክራሲን ማኒፕሌት ለማድረግ ወይንም መብትን ለመጠየቅ ሚዲያን መጠቀም የተለያየ ዴሞንስትሬሽን በመጠቀም ማድረግ አይቻልም፣ ክልክል ነው በህጋቸው። እኔ ደግሞ ያው ተጋፍቼ በጣም ደፋርም ነኝ፣ እዳፈራለሁ እና ያንን እንትን በማለት ዜጎች በተለይ በእስር ቤት ጉዳይ አንደኛ፣ ሁለተኛ ከሚኖራቸው እንደ አንድ ሀገር ዜጋ ሊኖራቸው የሚገባው መብት እንዲሁም ደግሞ ዋስትና እንዲሁም በዛ ሀገር ሲኖሩ ደግሞ ጥበቃና ከለላ እንዲሁም ደግሞ በህግ ከለላ ስር ሲሆኑ ደግሞ
አያዝ የሰው ያያዝ እና በዛ ጉዳይ ላይ የተለያየ መረጃዎችን ሰጥ ነበር። ያ ቪዲዮዎች ተከማችተው ነው ወደ ክስ የተቀየ ወደ ክስ እና ያ ክስ ደግሞ ረጅም ጊዜ ወስዶ ነበር። ከተም ቪዲዮዎች አማርኛ ቪዲዮ ነው እነዛ ቪዲዮዎች መተርጎም ነበርባቸው። እነዛም ደግሞ ለመተርጎም ሰዎች ያስፈልጋሉ። በዛ ያው የተለያየ ነገሮች ነበር። እንግዲህ ውድ ተመልካቾቻችን ያው አረፍ ይያልን ቡናም እየጠጣን ያው ጨዋታችን ይቀጥላል ኢንሻአላህ። ከታይም ጥያቄን ደሞ ኢንሻአላህ ምራጅ አቀርብላችሁ አላህ ፈቃድ። አው እንግዲህ ሌላኛው ጥያቄ ምንድነው መሰለ? ቢስሚላህ ከዚህ በኋላ ተመልሰህ ሳውዲ አረቢያ የሚሄዱ ሐሳብ ምን ይመስላል? ወደዚያ የሚሄዱ ነገር ጥያቄ ነው። አንደኛ ያው ሳውዲ አረቢያ የሃይማኖት መዳረሻ ሀገር ናት። ከሃይማኖት ህግጋት ውስጥ ወይም ቀኖና ውስጥ አንዱ ዋጅብ ከሆነ ወይም ግዴታ ከሆነ ብን ነገራቶች ነገር ዑምራና ሐጅ ማድረግ ናቸውና ለዑምራም ለሐጅም ለዚያራም ተመይተሰነ የቤተሰብ አካሎች የሚዛም ስላሉ መሄድ ማይቀር ነው። ምንም ጥርጥር የለው። ሌላኛ ደግሞ ያው ያብዛኛው ተመልካቾቻችን ጥያቄ ነው ብዬ ማስባለሁና ዩቲዩብ ላይ በጣም አይከነ ማለት በደንብ ትታወቃለህ ምናምን ነገርና ከዚህ በኋላ ዩቲዩብ ላይ መቀጠል ሐሳብህ እንዴት ነው? የምትቀጥል ከሆነም ደግሞ ምን አይነት ነገሮችን ለመስራት ታስባለህ የሚለውን ነገር እስኪ ተመልካቾቻችን እንገልጻለን። ኦኬ አመሰግናለሁ። ያው ያን ያክል እንኳን ይሄን ያክል ታዋቂ ሰው አይደለሁም። በርግጥ ግን የወደፊት ስራዬን ለመግለጽ ያክል አሁንም ማህበረሰቡን በዚህ በሶሻል አፌርስ ጉዳይ ላይ መርዳት ወዳለሁ። በባህሪ ሙቪም ከሱ ጋር በተለይ በተደጋጋሚ አብረን እንሰራባቸው ኢንጌጅ አርገን ኢንትራክት አርገን እንሰራባቸው ስራዎች ስለነበሩ ማለት ነውና አሁንም በዚህ በማህበራዊ ጉዳዮች ላይ በማህበራዊ ሴት ላይ በሀገራዊ አንድነት ላይ በብሔራዊ መግባባቶች ላይ መስራት ወዳለሁ። በተለይ የተቸገሩ ሰዎች ጋር በመርዳት በመጠለያ ዙሪያ ሊሆን ይችላል፣ በጤና ዙሪያ ሊሆን ይችላል፣ በስነ ምግብ ጉዳይ ሊሆን ይችላል፣ በእነዚህ ጉዳዮች በስነ ትምህርት እንኳን ሊሆን ይችላልና በዚህ ጉዳይ ላይ ወጣቱ ከውጪ የቀሰምኩት ትምህርት አለ፣ እዚህ የቀሰምኩት ትምህርት አለ፣ ያንን አንድ ላይ ሃርሞናይዝ በማድረግ ለወጣቱ ለሀገር አንድ ነገር አበርክቼ የማይድ ስለምፈልግ በመልካም ስራ መስራት ተወዳለሁ እንጂ ከዛ በተረፈ ሌላ ነገሮች ውስጥ አልገባም ለማለት ወዳለሁ። ውድነት ከብራችሁ ተመልካቾቻችን ፕሮግራማችን እንዲህ ያለ እዚህ ደርሷል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ውድ የሙቤ ሚዲያ ቤተሰቦች እንግዲህ ያው ለአይመን የነበረን ጥያቄ ይሄን ይመስል ነበር። ግን ለአይመን እኛም ደግሞ ትንሽ ያዘጋጀንለት ሰርፕራይዝ አለ። ሀዲያ ያው አይመን ሀዲያ ይወዳል እንት ታርፉ ጣባ ነው يحب الهدايا ما شاء الله عليه ስም ሀዲያ መስስለም ይወድ። እኛ ደግሞ ሀዲያ አዘጋጅተንለታል ኢንሻአላህ ይወዳል ብለን ተስፋ እናረጋለን። ግን ሀዲያውን ሳልሰጠው በፊት ያው ሀዲያው እንደዚህ ما شاء الله አንድ ስልክ መደወል ፈልጋለሁ። አንድ ስልክ በጣም አይመን እስር ላይ ያለ ይሄ ሰው በጣም የተጨነቀ በጣም ዱአ የሚያረክለት በጣም ለአይመን ከመን ቅኔ እንጃ እኔ ምን ልበላችሁ በጣም እና አይመን ላንሰው በጣም ስለተጨነቀለ ቴንክ ዩ ሹክር ለተለው ፈልጋለሁ። እሺ ነው ሰማህት በጣም ደስ ይለኛል። ኢንሻአላህ ስልኩ ኢንሻአላህ እንደውላለን። ያው እንግዲህ ሰርፕራይዝ ነው እንግዲህ ስልኩ አንተ ማንደው ሰርፕራይዝ ነው ቸነከኝ። እንግዲህ አሁን ስልኩ እየጠራ ነው ኢንሻአላህ። ያው ሃሎ ሰላም አለይኩም። ወአለይኩም ሰላም ማዘር እንዴት ነዎት? አልሐምዱሊላህ ማዘር ሙባረክ ነኝ። ያው በሌላ ቁጥር ስለምደውል ነው። አፉ ባሉኝ ኢንሻአላህ። አሁን ከአይመን ጋር ያው ቪዲዮ እየቀረጽን ከተመርሰለ መስመር ላይና እኔ አንድ ሰው በጣም ላንተ ያው የሚጨነቀለ ሰው ሳውዲ ያለ እዛ እስር ቤት ያለ ያው እኔ ያለው ነገር ስለማቅብዙም ስላጫወቱኝ በዛ ሰዓት ላይ ምን ያህል እናንተ እንደምትጨነቁ ስለነበር አቃለሁ። والله ያኔ እኔ ለኔም እንደናቴ ነው ማሻአላ والله እኔ ወደ አኺራ ብትሄድም
ብልክ እንደናቴ ነው ወደውት والله العظيم والله العظيم ما شاء الله آمين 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 እሱ ያናግሮትና ኢንሻአላህ እሺ እሺ تفضل هاي مامي السلام عليكم አቤ ቢሰላም አለይኩም ከብከም አሁን እኮ ላይቭ ላይ ፕሮግራም ቪዲዮ እየቀረጽን አንቺንም ማስገብቶ በጣም ሰርፕራይዝ አረገኝ አንዴ በጣም ላንተ የምትጨነቅ ሴት አለ ሲልኝ ማን ነው ብዬ ተጨነቅኩ ነበር ለካናቴ ነሽ ያው ወጭስ በዚህ አንድ አመት ውስጥ ታስሬ በጣም ብዙ እንደተጎዳሽ አቃለሁኝ ና አፉ በይኝ በመጀመሪያ ደረጃ ታስሬ ቀልብሽን ስለሰበርኩት አብሽር በጣም ነው ወገን ብለ ነው አንቺ እንደዛ ነው ያስተማርሽን አሁንም በዛ ነው መቀጥለው አዎ ወገንን መርዳት የታይቸገረው ጋር መቆም ግድ ነው በጣም ነው ሞትሽ ሞትሽ ቃላት የለኝም ማሚ አሽ ኢንሻአላ አላህ ይጠብቅልኝ ኢንሻአላ አላህ ጥሩ ቦታ አላህ ምርጥ ቦታ ባያቆምልኝ አሜን በቆ ነገር መስራት ግዴታ ነው ወገንን መርዳት ግዴታ ነው ኢንሻአላ አሽ ኢንሻአላ ማሚ ኮች ነው ነገር የለም ኢንሻአላ አላህ ባያበቃ ኢንሻአላ ማዘር እንግዲህ በጣም ነው ደስ ያለኝ ደሞ በመቀጠል ኢንሻአላ እኔ አይመን ሲመጣ ወደ ቤት አሁን ኢንሻአላ የሆነ ሶቶታ ይዞለት ይመጣል ያን ነገር አንድ ነገር ለኔ ፌቨር የሚሰራልኝ አለ ያን ነገር እንዲሰራልኝ አሁን አማናለው አለ ኢንሻአላ ያን ነገር በትክክል ከሰራው ካረጋው ለኔ ትነግሩኛላችሁ ኢንሻአላ ያው ከኔ ጋር ሁሌ መሸም ኮንታክት አለን ኢንሻአላ አዎ በጣም በጣም ወደውን እሺ እሺ ማዘር አሚን አሚን ኢንሻአላ ጀዛኩም الله خير አፉ በኑ ረብሽ ናችሁ ኢንሻአላ ኦኬ እሺ ሰላም አለይኩም እንግዲህ አይምን ኢንሻአላ ፎትለኛለ ያው ያው እኔ በጣም ማዘር በጣም ይጨነቁልህ ነበርና እኔ ያን ነገር እኔ እንደናቴ ስለማያቸው والله ብዙ ነገር ማሻአላ ዱአ ያርጉልህ ነበር አልহামዱሊላህ ዛሬ እኔ ከምንም በላይ والله ደስተኛ የሆንኩት እናቱን በማየት ነው እናትን የመሰለ ነገር والله የለም والله እንደምታውቀው እኔ ወሚ ወደ አኺራ ሄዳለች እንግዲህ አሁን ከሁለት ወር በፊት እሷን ለማየት والله ሳውዲ ጂ ቀብራ ጂ ዘኔ ዘየርኳት ግን አልহামዱሊላህ አንተ እናት ጋር ተገኝተ አልহামዱሊላህ ዱንያ ላይ ያለው አልহামዱሊላህ አያትም አሉ ማሻአላ በጣም ደስ የሚል ነገር ነው በተረፈ አሁን አብሽር ሐቢቢ ወደ ሰርፕራይዛችን እንሄዳለን እንግዲህ እኔ ከጀርመን ስመጣ ኢንሻአላህ ተወሰነ ነገርም ትቻለው ኢንሻአላህ ይሄ መጀመሪያ እንግዲህ ቀደም ለማዘር ስልክ ላይ እንደነገርኳቸው ኢንሻአላህ ስልክ ላይ እንደነገርኳቸው ኢንሻአላህ ይሄኛው ሻንጣ ለማዘር ነው መሰጠልኝ መከተል ደሞ ያው ማዘር ተወሰነ ጊዜ ወይ ትንሽ አዝ ነው ምናን ፊታቸው ትልይን ይችላል ይሄ የፊት ክሬም ነው ከጀርመን አመጣውላቸው ነው ኢንሻአላህ ይሄን የቀባ ፈይታቸውን ያሰማል ይሄን ደሞ እኔ ደሞ ጠይቀ እኔ ድሮ እናቴ ሳውዲ አረቢያ ሲሄድ ይሄ ምን ይላል መሰለ ፉስ ባልሰም ይላል የግር ባዚን ቅባት ይላል እና እኔ እናቴ ጋር ሲሄድ ይሄን ቅባት ይዤ ማታ ሁሌ ቀባት ነበርና ትልቅ ድዋ ታደርግልኛለች አንተ ደሞ እናት ማሻአላ ተገብነ ያሉት ስለዚህ استغل هذا الفرصه ይሄን ሰጣhallው ኢንሻአላ እናትን ማታ ኢንሻአላ ግሪያሽ امي حبيبتي يالك هذه ኢንሻአላ هديه مني اخويا والله هنا ኢንሻአላ لمن والله እናት በጣም ጥሩ ሰው ናቸው እንደናቴ ነው ወልዳቸው ወመከተለ እንጣውል هديه هذا لك انا يعني ትንሽ عارف ذوقك انت تودوا النجر سلامك ستايلنا ان شاء الله تودال له بينا بالضبط ما كتلنا شتو راهو رسميلو تودال له شتو تودال له ما كتل ان شاء الله يوم شميزه متشلفالو هذه حليتك ان شاء الله وفرم ارجوني انا غني كسيتشالو اه كستاني ما قبل بنجدي بزنيو ايمن لو الحمد لله دانا باول ما سكنه بتام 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 انا انجدي ايمن هين انت سيانس نو بتام انت ل ወንድሞቼ ለህቶች ያን የሰላይ ያሉ በጣም ድምጽ ሆነ ስንት ነገር ይሆንላችሁ ነበር ማንንም አይመን ያረጋውን ነገር የሰራውን ነገር መናገር አያስፈልግም ሁላችሁም ተጣቁትናችሁ ተመልከቻችሁን እንግዲህ እኔንም አደራሙ አይመን ሳታገኙ ብላችሁኝ ነው ከማዘሩ ጋር ተደውዬ ያው እሱም ሲመጣ አልহামዱሊላህ በሰላም መጥቷል አይመን ናክንቻለሁ እንግዲህ እኔ አሁን በዚህ ሰዓት ነገር ብለኔ ያለው ተወዳገር ይርኩ ነው ግን ባለኝ ሰዓትም እንደምን ብዬ አይመናግንቻለሁ ብዙ ፕሮግራሞች ዛብ ሌሎችን ቪዲዮ የቀረጽናችሁ ቪዲዮዎች አሉ እሱንም ቪዲዮ ኢንሻአላህ
በቀጣይ ቀኖች ታይታላችሁ። ሁሉም ባንዴ መልካካችን ሰዓት እንዳይረዝምብን በተጨማሪ በመጨረሻ አይመን የሚያስተላልፈው መልእክት ካለ ለሚወዱ ተመልካቾች ምን ትላቸዋለህ? ምን ማለት እንዳለብኝ አላቅም። ቃላቶቼ በጣም አጥሮኛል። ያው አብሽር በተለይ ስለ እናት ሲነሳ ብዙ ጊዜ ብዙ ሰዎች ከዚህ ከእርዳታውም ጥሩ ይሰራል ብለው ከሚያስቡኝ ሌላ ብዙ ሰዎች የሚያስተውሱኝ በእናቴ ጉዳይ ነው። እና ሌላ በጣም ማማ በጣም ነው የምወድሽ፣ በጣም ነው የማከብረሽ። ከታሰርኩ ጊዜ ጀምሮ እስከ ሞጣበት ቀን ድረስ ሁሌ ከኔ ጋር ነበረች፣ ከአጠገቤ ነበረች። እዛ ድረስ መታ እንኳን እኔን ለማየት ድረስ መስዋዕት የከፈለች እናት ነች። እና በጣም ዋጋዋ በጣም ትልቅ የሆነ ነው እኔ ጋር። አላህን በመጀመሪያ ግን አላህን ነው የማመሰግነው። ሁሉ ነገር በሰበብ የሚያደርግ አንድ አላህ ነው። ስለዚህ ኩልሽን ሰበብ ነው። በምክንያት እስር ቤት እንድገባ አድርጓል። እስር ቤት አስገብቶ አስተምሮኛል። ብዙ ነገር አይቻለሁኝ። ለነዛ ለወገኖች ለወንድሞቼ ጮህላቸው የነበረው በትክክል ስቃይ ምን ማለት እንደሆነ፣ ህመም ምን ማለት እንደሆነ፣ ረሃብ ምን ማለት እንደሆነ፣ በሽታ ምን ማለት እንደሆነ፣ እንቅልፍ ማጣት፣ ሰላም ማጣት፣ ምቾት ማጣት፣ ድሎት ማጣት ምን ማለት እንደሆነ ያን ሁሉ አይቼበታለሁ፣ ተመሬበታለሁ። ካለፈው ስህተቴም ብዙ ነገር እዛ አላህ ሰብርንም አስተምሮኛል፣ ትግስትን አስተምሮኛል። ልክ ዩሱፍ ዓለይሂ ሰላም በእስር ሆኖ ብዙ ነገሮችን እንደተማረ እኔም አላህ እንግዲህ ሲናገር ከዛሊከ መከና ለዩሱፍ ፊል አርድ ሊነዓልሙሁ ተአዊል አልአሐዲስ ወላሁ ጋሊቡን አን አምሪህ ወላኪን አክሰረ ናሲ ላ ያዕለሙን ይላል። አላህ እነዚህ ነገሮች ሁሉ በዩሱፍ ህይወት ያደረጋቸው ነገሮች አላህ ስራው ትክክል ስለሆነ ዩሱፍ ስለተሳሳተ ሳይሆን አላህ ስራው ትክክል ስለሆነ አላህ ተሳስቶ አይደለም፣ ስራ አለው። ምክንያቱም ዩሱፍ ዓለይሂ ሰላም ከዛ ከቡጢፋር ቤት ቢወጣ ከእስር ቤቱ ነፃ ቢወጣ ዩሱፍ ዓለይሂ ሰላም መልሶ የንጉሳውያን ቤት መኖር ስለማይችል አንድ ተራ ሰው ሆኖ ነው ግብጽ ቢኖረው። አላህ ግን እንደዛ አልፈለገለትም። ስለዚህ ከዛ በሞገስ አውጥቶ ትልቅ ደረጃ ሊያደርሰው ስለፈለገ ነው። እና እኔንም አላህ ይህን እስር ቤት ያስገባኝ ከአንድ ነገር ከልሎ ለአንድ ትልቅ ነገር እንዳስቀምጠኝ አስባለሁ። ከዚህ በኋላ በዛ ቫሊዩ ስታተስ ኮ ሆኜ መቀጠል ፈልገው እና ብዙ ነገር ተምሬያለሁ። አላህን አመሰግናለሁ። በአላህ አላማረርም። በመቀጠል ከኔ ጋር በጣም በተደጋጋሚ ሲደክሙ የነበሩ ወንድም ዘመዶች አሉ። እነሱን ሁሉ በአጠቃላይ ማመስገን እፈልጋለሁኝ። በተለይ በዚህ በተያዝኩበት የመጀመሪያ ጊዜ ልብስ በማምጣት እንደና አህመድ ወሎ በተደጋጋሚ ደውሎ በማጽናናት እንደና ካሊድ የመሳሰሉ ጓደኞቼ ደውሎ መጥቶም ካሊድ በአንድ ጊዜ መጥቶ አጽናንቶኛል። ከዛ በተረፈ ደግሞ ሀናን ትልቁን ድርሻ ትይዛለች። ሀናን ከተያዝኩበት ቀን ጀምሮ ከተለያዩ አካላቶች ጋር እንድገናኝ በማድረግ ሀናን አሊ በጣም ለዚህ ላመሰግንሽ ወዳለው፣ ናቲ ከዛ በመቀጠል ከኤምባሲዎች ጋር ባለ ግንኙነት እንድገናኝ በተቻለ አቅም የኤምባሲ አካላቶችን አምጥቶ ትርጉሞች እንዲሰሩልኝ በማድረግ ናቲን ላመሰግን ወዳለሁኝ። ከኤምባሲ አካላቶች ውስጥ ደግሞ ዘላለምን፣ አብድልባስጥን እና ኑሬን እነዚህ ሶስት አካላቶችን በጣም አድርጌ አመሰግናለሁ። እንዲሁም ደግሞ በትርጉም አካል ደግሞ ሲያግዘኝ የነበረው በእኔ ጉዳይ ላይ ሲያግዘኝ የነበረው ነቢል በጣም አመሰግናለሁኝ። በመቀጠል ደግሞ በዚህ በደህንነቶች ጉዳይ ደግሞ በጣም በትርጉም እንደገናም ደግሞ በትላልቅ ሰዎች ጋር በማገናኘት ሶስት አካላቶች አሉ። የመጀመሪያው እንድሪስ ይባላል። ሁለተኛው ባህሩ፣ እንዲሁም ሀሱ የሀበሻ ወዳጅ እሱም ሀሱ ኢትዮጵያ ተቆላ በጣም በጣም ይለፋልን ሰው ነው። በጣም በተለይ እሱ ደግሞ ከቢሮ ስራ ጉዳይ ጋር በተገናኘ በጣም ይለፋ ሰው ነው እና እንዲሁም ከውጭ ጉዳይ ድረስ እንደነ ዘውዲቱ ያሉ ውጭ ጉዳይ ድረስ ጉዳይን እዚህ ድረስ መጥተው ከአዲስ አበባ ውጭ ጉዳይ እስከ ቆንስላ ጽህፈት ቤቱ እንዲሁም አምባሳደሩ በዚህ አጋጣሚ የጅዳ ቆንስላ ጽህፈት ቤት አምባሳደር በጣም አድርጌ ማመሰግናቸው ሰዎች ናቸው። ከዛ በኋላ ደግሞ ከአረብ አካላቶች ደግሞ አሉ። ዒማድ አልጀህኒ በጣም በጣም አድርጌ አመሰግናለሁ። በጣም ትልቅ ስራ ይሰራልኝ ሰው ነው። ማሚ ዒማድ አልጀህኒ ያመጣልኝ ሀበሻ ነው፣ የሀናን አሊ ዘመድ ነው። እሱም በጣም በጣም አድርጌ ነው ማመሰግነው፣ ከአጠገብ ያልተለየ ማሜ ቲዩብ ሁሴን አሊ። እነዚህ ሰዎች በጣም አድርጌ የማመሰግናቸው ሰዎች ናቸው። ምናልባት በዚህ አጋጣሚ ስማቸውን ሳልጠራ የረሳው ካለ በጣም ይቅርታ፣ ግን ሁሉንም
በጣም አድርጌ አመሰግናለሁ። እንዲሁም አክስቴም በተደጋጋሚ ያው ሳይዝ ሀገር ዜጋም ስለሆነች እሷም በጣም ብዙ ስራ ሰርታልኛለች። በመጀመሪያ በተሰርኩበት አራት ወራት ጊዜያቶች ማለት ነው። በጣም አድርጌ አመሰግናለሁ አንቺንም ሁላችሁንም ከኔ ጉዳይ ላይ በተባበራችሁ ተኔም ሳልኖር በጠየቃችሁ ሰዎች ጉዳይ አንተ ሙቤም እኔ ልታገኙ መረጃ ሳታገኙ ቀርታችሁ ሃናን ጋር የተለያዩ ሰዎች ጋር መረጃ ስፈልጉ ነበር። ግን ያው ካለው የደህንነት አንጻር በጣም አስቸጋሪ ስለነበር ከዛ አንጻር ምንም ማለት አልፈልግንም ነበርንና በዚህ ጉዳይ ላይ ያዝሩና እንዲሁም በጣም ሲንከባከቡኝ ሲጠብቁኝ ነበሩ የዛው የሳውዲ አረቢያ የደህንነት አካላቶች አሉ። ሰማችሁ መጥቀስ አልችልም። እነሱ ሁሉ ምስጋና ይድረስ ነው ምለው በቃ በጣም ወዳቸዋለሁ። ሀገሬን ወዳለሁ። አሁንም ለማገልገል ዝግጁ ነኝ። ማሻአላ ጀዛከላሁ ኸይር። አው እንደተናገረው እኔን ሃናን በጣም አመሰግናታለሁ። አንዳንድ ነገር ስላይ ምንታም ማለት አሁን ምን አይነት ሁኔታ ላይ እንዳለ ጤንነቱ ሁሉ ነገር የምታሳውቀኝ እሷ ነበረች። ግን ያ ነገር ደግሞ እንዴት ነው በሚስጥር ይዤ እንደይዘው ይሄ ነገር ሚዲያ ላይ እንዳይወጣ ለራሱ ለደህንነቱ ሲባል እኛም ያው አልሐምዱሊላህ ዱዓ እያደረግን እንግዲህ በጣም ደስ ብሎናል ዛሬ ከኛ ጋር መቀላቀሉ። ያ ሁሉ ፈተና ያ ሁሉ ችግር አልፎ አልሐምዱሊላህ ቀድም እንደተናገረው ሁሉ ነገር ለኸይር ነው። ማሻአላ አሁን እዚህ ደግሞ የሚጠብቀው የሚሰራው ኸይር ብዙ ነገር ስለሚጠብቀው ሀገሩ ላይ ከዛ ካያችሁት ከበለጠው ላይ እንደሚሰራ በአይመን እኔ በጣም እርግጠኛ ነኝ። አይመን ኸይር ስራ የሚወድ ልጅ ነው፣ ወደኋላ አይልም። አልሐምዱሊላህ አሁንም የተወሰነ ስራዎች ሰርተናል አብረን። እንሻአላ እሱም ታዩታላችሁ። እንግዲህ በተረፈ ሁላችሁም ዱአ አድርጉልን ለእኛም ለእሱም ለሀገራችንም አላህ ሰላም ያርግልን። ይበልጥ ደግሞ ከሙቤ ቻናል በኋላ ደግሞ ወደ የኔ ቻናል ላይም ስራለን አይመኒታ ያው የታቁታላችሁ ምንም እንት ማለት አያስፈልግም። ያው አንድ አመት አልሰራሁበትም እና አሁን ኢንሻአላህ ከብታችሁ እንደ አዲስ እንግዲህ አይመኒታ ያው ታቁታላችሁ። የተወሰነ ጊዜ ቻናሉ ስላልነበረ ያው ሁሉ የነበረው ሰብስክራይብም እንደገና የሆነ በተወሰነ ምክንያት ቀንሷል እና እስኪ ዛሬ እንደገና ገብታችሁ ሊንኩን ያው የሱን ፔጅ ከታች አስቀምጣላችኋለሁ። የኔም ብዙ አዳዲስ ቤተሰቦች ያላችሁ ድንገት አይመን ተመታቁት ገብታችሁ ሁላችሁም እንደ አዲስ ሰብስክራይብ እንድታደርጉት ከዚህ በፊትም ሰብስክራይብ ያደረጋችሁትም የደውል ምልክቷን እንደገና እንደ አዲስ ተጫኑ። እንደገና ደግሞ አይመኒታን እንደ ድሮ እንድናየው እንፈልጋለን በአላህ ፈቃድ። እንግዲህ በእኔ በኩል ይህን ይመስላል። ሚራጅ በመጨረሻ እንግዲህ ያው የሆነ እንግዲህ ፕሮግራሙ ዘግታችሁታል። ይህን ይመስል ነበረ ማለት ነው። ያው ቃላችንን ፈጽመናል። አይመኒታን አቅርብል ብለውነ አቅርበናል። እናንተ ደግሞ በእናንተ የሚጠበቀው ደግሞ ላይክ አለ፣ ሀሳብ አስተያየቶቻችሁን ኮመንት ላይ ማድረስ እንዳትረሱ። ይህ የመሰለ ስቱዲዮ በመተባበር ሚፍታ ናስር ስለተባበሩን በጣም አድርገን እናመሰግናለን ማለት ነው። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ከቀጣይ ፕሮግራሞች ጋር እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።